ተከታታዮቼ ቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የጎመን በስጋ አብረን የምንሰራ ይሆናል። በመጀመሪያ ግን የዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንደዚህ ምለቀው አዲስ ነገር እንዲደርሳችሁ የደውል ምልክቱን በመጫን የቤተሰብ አባል ሁኑ በማለት በትህትና ጠይቃለሁ። ወደ አሰራሩ እንሂድ። በመጀመሪያ ጎመናችንን እንጠብሳለን። በዚህ መልኩ እንጠብሰዋለን። እንጨት ወፍራሙን እንጨት ከስር ያለውን አላስገባው ቶሎ እንዲበስል ማለት ነው። በዚህ መልኩ ቀንጭሽ ይጨርሻል። አሁን በደንብ አድርገን እናጥባለን ጎመናችንን። እዚህ ጋር የሚያስፈልገኝንም ስጋ አጥንት በስጋ ነው የበግ ስጋ የተጠቀምኩትኝ አጥቤ አዘጋጅቻለሁኝ። በዚህ መልኩ ከፍ ከፍ ባለ መልኩ ስጋውንም አጥንቱንም እንደዚህ ቆራርጨዋለሁ። የሚያስፈልጉኝን ቅመሞች አዘጋጅቻለሁ። ዊላ 2 ራስ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ አለኝ። ነጭ ሽንኩርትና ዝንጅብልም የተፈጨ አለኝ። እሱም በኋላ ነው የምንፈልገው። የሚያስፈልገኝ ቅመም ኮረሪማ፣ የሮዝመሪ የመጥበሻ ቅጠል ያስፈልገናል። እሱም እዚህ ጋር ስላለኝ የተዘጋጀ። መጀመሪያ አሁን ሽንኩርታችንን እንከትፋለን። ሽሪሜሪ በዚህ መልኩ ሽሪሜሪ ነው የምከትፈው። ብረት ድስታችንን ጋዝ ላይ ካረግን በኋላ ዘይታችንን እናደርጋለን። ዘይት አላበዛም ቅቤ ስለምንጨምር፣ ስጋችንም ቅባት ያለው ስለሆነ ይበቃናል ዘይት። ሽንኩርታችንን እንደጥልቅ እናደርጋለን። እዚህ ጋር ድብቅ አድርጌ እፈትፍና አብሬ ከሽንኩርቱ ጋር እንትን እለዋለሁ፣ ጥብስ አደርገዋለሁ። በኋላ ነጭ ሽንኩርትና ዝንጅብል እንጨምራለን። ይሄኛውን ደግሞ ከሽንኩርቱ ጋር እንጠብሰዋለን፣ እንቅለዋለን ማለት ነው። እንዴት ትንሽ ጥብስ ካደረግን በኋላ ሽንኩርታችን ስጋውን እንጨምራለን። ጥምስ ያደረግን ከሽንኩርቱ ጋር እናበስለዋለን። እንዲህ በዚህ መልኩ በደንብ አድርጌ ጥብስ አድርጌዋለሁ። ስጋውን ከሽንኩርቱና ከነጭ ሽንኩርቱ ጋር ይዞ ቆንጆ የሆነ ጥብስ ደርሶልኛል። አሁን የተፈጨ ነጭ ሽንኩርት ላይ ዝንጅብል ጨምሬ አሁን ጥብስ አደርገዋለሁ። ጎመናችንን ሁም ልንጨምር ስለሆነ ሽንኩርት ማንኪያ ቆንጆ ከለር እንዲመስል ያደርገዋል።
ቃሪያችን እንጨምራለን። ይወርዳል ጎመን እንዲታይ ሙልት ያለ ይመስልና በእንፋሎት ማን ይወርድ ይሄ እንዲ ሙልት ያለብንን ክድን አድርገን በእንፋሎት ራስ ወርድ ይደለና ይቀራን ጎመን እንጨምራለን። ከሚካረግን በኋላ ከላይ ጨዋችንን ንስንስ አድርገን ከድን ማድረግ ነው። ራሱ ውርድ ይለናል በእንፋሎት ጋዙን ትንሽ ቀነስ ከስር እንዳያርብን። ራሱ ውሃ እንትን ብሏል እንፋሎቱ ውርድ አድርጎታል። ቆንጆ ሆኖልናል። አሁን ቅመማ ቅመማችንን እንጨምራለን። ከለሩ ምናምን ቆንጆ የእርዱ እንደዛ ሙልክ ያለው ይኸው ምን እንዳከለች እናቴ የሆነ ተረት ተረት ነበረ። ምንድነው የጎመንሽን እንቅርድ ነው ለባልሽ አታሳይው ትላለች። እንደዛ ሙልት ያለው አሁን ገና ደግሞ ይወርዳል። ብዙ ይመስልና ስለሚወርድ ትንሽ ስለሚሆን መሰለኝ ቅመማችንን እንጨምር። ደግሞ አሁን ኮረሪማ እናደርጋለን። አንድ ሻይ ማንኪያ ኮረሪማ፣ ሮዝመሪ የስጋ መጥበሻ እንደዛ አንድ ሻይ ማንኪያ፣ እና ትንሽ አሁንም ጨምርበታለሁ ከላይ ቃናው እንዲኖር የተፈጨነች ማጅንጅ ላይ ጨምሬያለሁ። ከዛ እናዋህደዋለን በደንብ ጨው እየቀመስን እናደርጋለን። ሽታው ቀየስ ይላል። ወደ እንዲህ ከላይ ስንጨምር ቃናው እንዳለ የቅመሞች ቃና ስለሚኖርልን ለዚህ ነው አብሬ ያደርጉላለሁ። እንደዚህ ደግሞ ባደረግን እናደርገዋለን። አሁን ብዙ አይቀረውም። ጎመኑን እኔ እንዲህ ምትታርጊ አላበስለውም። ስጋ መጀመሪያ በደንብ ስላበሰልኩት አሁን ትንሽ ቅድም አድርጌ ትንሽ አበስለውና እንገናኛለን። ደግሞ ትንሽ የሞቀ ውሃ መረቅ ትንሽ እንዲኖረው ከፈለጋችሁ አለማድረግም ይቻላል። በእንፋሎት ብቻ እኔ ትንሽ እየጨመርኩኝ ላላ እንዲህ ስለፈለግኩ ነው። ትንሽ ነው ያረኩት። ቅቤያችንን ጨምረን ቃሪያችንን ጨምረን ማውጣት ነው። ቀልጥ ይልናል። በእንፋሎት ጋዙን አጥፍቼዋለሁ። በቃ እራሱ ቅልጥ እንደዚህ ይላል። ቃሪያችንን ጨምረን ማውጣት ነው። በቃ ቆንጆ ነው። ሽታው ልዩ ነው። ጨውን ቀምሻለሁ። ቆንጆ ሆኖልኛ አጠበ እንገናኛለን ማለት ነው። እሺ ተመልካቾቼ በዚህ መልኩ አቅርቤዋለሁ። ጨውም ሁሉም ቆንጆ ነው። በጣም ሽታው ልዩ ነው። ያውዳል። ስሩና ቅመሱት። እንደምትወዱት ተስፋ አረጋለሁኝ። ከወደዳችሁት ላይክ አድርጉ። አስተያየታችሁን ኮመንት ላይ ጻፉልኝ። ለሌሎችም ይጠቅማል ብላችሁ ካሰባችሁ ሼር አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ባያለንበት ይጠብቀን።
አገራችንን ሰላም ያድርግልን ሰላም ሆኖ ቻው ቻው ባይ